ሰላም እንዲናችሁልኝ የማከብራችሁ የምወዳችሁ የዛጎል ቤተሰብ ዛሬ በዚህ ቪዲዮ ይዤላችሁ የመጣሁት በተለያየ ጊዜ በጠየቃችሁ መሰረት ጸጉርን ለማፍታታት ለማለስለስና ፍሪዝ ለማድረግ የሚረዳውን ከሺአ በተር የሚሰራውን ካንቱ ሺአ በተር ሊቪንግ ኮንዲሽነር ጥቅሙንና አጠቃቀሙን ይህ ምርት ከምን እንደሚሰራ ነው። በነገራችን ላይ ካንቱ ብዙ አይነት ምርቶች አሉት። ሻምፖና ኖርማል ኮንዲሽነር፣ ቅባት፣ ከርሊንግ ክሬም፣ የጸጉር ሎሽን፣ የጸጉር ጄል እና ሌሎችም ብዙ ምርቶች አሉት። በሌላ ጊዜ ለእናንተ ይጠቅማሉ ያልኩትን የማወራላችሁ ሲሆን በዚህ ቪዲዮ ስለ ካንቱ ሺአ በተር ሊቪንግ ኮንዲሽን ለማውራት ነው የመረጥኩት። አብራችሁኝ ስለሆናችሁ የዛጎል ቤተሰብ ሁሌም አመሰግናለሁ። ለቤቱ አዲስ ከሆኑ ከታች የምትመለከቷትን ሰብስክራይብ የምትለው ምልክት ጠቅ በማድረግ ቤተሰባችን ይሁኑ። የደውሉን ምልክት በመጫን ደግሞ በየጊዜው አዳዲስ መረጃዎችን ያገኙ። ብዙውን ጊዜ የኛ የአፍሪካውያን ጸጉር ወፍራም